ሰላም ፕሮግራመሮች 58ኛ C++ ቱቶሪያል ላይ ደርሰናል። እንዲሁም ኦብጀክት ኦሪየንተድ ለብቻ እያያችሁ ካላችሁ ካላችሁ ስለ 10ኛው ክፍል ይመስለኛል 10ኛው ኦብጀክት ኦሪየንተድ ፕሮግራም ላይ ደርሰናል። ስለዚህ ከዚህ በፊት ስለ ኦብጀክት ኦሪየንተድ ስለ ክላስ እና ኦብጀክት የተወሰኑ አይተናል። ከዚህ በኋላ የተወሰኑ ነው የሚቀሩ። ዛሬ የምናየው እንዴት ነው ክላሳችንን ለየብቻ በፋይል ወይም ደግሞ ለየብቻ በታስክ ለየብቻ እናስቀምጣው የሚለውን እናያለን ማለት ነው። ስለዚህ አብራችሁኝ ሁኑ። ስለዚህ ምንድነው እስከዛሬ የምናደርገው የነበረው እዚህ ጋር ክላስ የሆነ ክላስ እንሰራለን፣ ከዛ በኋላ እንደገና ሌላ ክላስ እንሰራለን ኦር ሌላ ክላስ ብዙ ክላሶችን በአንድ ቦታ ላይ ወይም ደግሞ በአንድ ታስክ ላይ ከመጻፍ ይልቅ ይሄኛውን ክላስ ለየብቻው እዚህ ጋር ይሄኛውን ክላስ ደግሞ ለብቻው እንዴት ነው ጻፈን ወይም ላይ አይተንም እናስቀምጠው ምን እንደሆነናል። ይሄ ደግሞ ምንድነው ጥቅሙ ኮዳችን አጥርና ምጥን ያለ እንዲሆን ያደርጋል። እንዲሁም ደግሞ ሌላ ሰው መጥቶ ሪቪው ኮዳችንን ማየት ወይም ካየ ወይም ደግሞ ኮዳችንን እየሸጠን ከሆነ ወይም ኮዳችንን ለሌላ ሰው አስተላልፈን እየሰጠን ከሆነ ያ ሰው በቀላሉ ያን ነገር እንዲረዳ ያደርጋል ማለት ነው። ለምሳሌ ደግሞ ሌላኛው ጥቅሙ ለምሳሌ ትልቅ ፕሮጀክት ላይ እየሰራን ነው እንበል፣ ወይም ደግሞ 200 300 ክላስ ያለው ፋይል እየሰራን ነው እንበል። ስለዚህ እነዛን ክላሶች እንዳለ እዚህ ጋር ከመጻፍ ይልቅ ክላስ እያለ ለየብቻ ከመጻፍ ይልቅ አንደኛውን ክላስ ለየብቻ በማስቀመጥ እንዲሁም ደግሞ ለማስቀመጥ ይረዳናል። እንዲሁም ደግሞ ምንድነው ከብዙ በግሩፕ ከሆነ እየሰራን ያለነው አንደኛው ስለ አንድ ነገር የሚሰራ ከሆነ ለምሳሌ አርቲፊሻል ኢንተለጀንስ ላይ እየሰራን ወይም ሮቦቲክስ ላይ እየሰራን ከሆነ አንደኛው ስለ አርሙ እየሰራ ቢሆን፣ አንደኛው ደግሞ ስለ ስፒች ሪኮግኒሽን፣ አንደኛው ደግሞ ስለ ኮምፒውተር ቪዥኑ እየሰራ ከሆነ፣ አንደኛው ደግሞ ስለ ሮቦት እንቅስቃሴ እየሰራ ከሆነ ሁሉም ለየብቻ ኮዳቸውን በየድርሻ እያንዳንዱ ሰው ይሰራና ከዛ ምንድነው ሁሉንም ኮዳችንን አምጥተን ኤዲት ማድረግ ብቻ ነው ለየብቻ ወይም የተለያየ ሰው እየሰራ ነው ነገር ያንን አንድ ላይ አምጥተን ለየብቻ ማስቀመጥ ነው ማለት ነው። ለማስቀመጥ ይረዳናል፣ ጽድት ያለ እንዲሆን ያደርገናል፣ ቆንጆና የሚያምር የሆነ ኮድ እንዲኖረን ያደርገናል። ስለዚህ በነገራችን ላይ እዚህ ሃኮር ላይ ስለ ፓይተን ማሽን ለርኒንግ ወይም ደግሞ ስለ ኦፕን ሲቪ ስለ ኢሜጅ ፕሮሰሲንግ ምናምን ብዙ ቪዲዮዎችን አፕሎድ አድርገናል። እዛን ሄዳችሁ ቼክ ማድረግ ትችላላችሁ። ስለዚህ አሁን ወደ ቀጣይ ወደ ጉዳዩ ስንገባ ምንድነው አዲስ ክላስ ወይም አዲስ ክላስ ክሬት ለማድረግ ምንድነው የምናደርገው? በመጀመሪያ ፋይል የሚለው ጋር ሄደን ኒው ብለነው ከዛ በኋላ ክላስ እንለዋለን። ከዛ እዚህ ጋር ክላስ ካደረግነው በኋላ አዲስ ዊንዶውስ ፖፕ አፕ ይሆናል። ከዛ እዚህ ጋር የክላሳችንን ስም እንጽፋለን። ፈርስት ክላስ እንበለውና ከዛ ፈርስት ክላስ ካልነው በኋላ ቨርቹዋል ኢንስትራክተር እና ሃት ኢንስትራክተር የሚለውን እናጠፋለን። እሱን አሁን ስለማንሰራበት በኋላ እንሰራዋለን፣ ግን አሁን ለጊዜው እናጠፋዋለን። ከዛ በኋላ እዚህኛው በብዛት አንዳንዱ ጋር ክሊክ አይደረግም፣ ክሊክ አድርጉት። ከዛ በኋላ ስለዚህ ይሄ ምንድነው የሚያደርግልን ፋይላችን እና ክላሶቹን በአንድ ፎልደር ላይ ያስቀምጥልናል ማለት ነው። ስለዚህ እንደዛ እናደርጋለን። ከዛ ክሬት እንለዋለን። ከዛ ሁለት ዊንዶውሶች ይመጣሉ፣ እነሱን ኦኬ ማለት ነው። ስለዚህ አሁን እናደርገ ክላስ ክሬት አደረግን ማለት ነው። እዚህ ጋር ፈርስት ክላስ ዶት ኤች እና ፈርስት ክላስ ዶት ሲፒፒ የሚለው ነው። ስለዚህ እነዚህ ሁሉም እየራሳቸው ጥቅም አላቸው፣ እነሱ እናያለን ማለት ነው። ከዛ እዚህ ጋር እንደምታዩት ሜን ዶት ሲፒፒ ነው ፕሮግራማችን ራን የምናደርግበት ወይም ኤክስኪዩት የምናደርግበት ሜን ፕሮግራማችን ነው፣ ሜን ሲፒፒ ፋይላችን ነው። ልክ እንደዛ ፈርስት ክላስ ዶት ኤች አለ ሄደር ፋይል እንደማለት ነው። ስለዚህ ይሄኛው የዚህኛው ክላሳችን ወይም የፈርስት ክላስ ሄደር ፋይላችን ነው፣ ሄደር ፋይላችን የምናስቀምጥበት ነው። እዛ ፈርስት ዶት ሲፒፒ የሚለው ደግሞ ክላሳችንን የምንሰራበት ሜን ቦታው ነው፣ ሜን ሲፒፒው ነው ማለት ነው። ስለዚህ እነዚህ ነው በአንድ ፎልደር ውስጥ ነው ያስቀመጥናቸው። ስለዚህ እዚህ ጋር የፈለግነውን ክላስ እንሰራለን፣ ከፈለግነውንም ሌላ ክላስ እንጨምራለን። እሱን ወደፊት እናያለን ብዬ አስባለሁ። ስለዚህ አሁን ለመጀመሪያ ጊዜው አንድ ክላስ ነው የሰራነው። ስለዚህ ይሄኛው የዚህኛው ክላስ ሄደር ነው። ስለዚህ እነዚህን ኮሜንቶች እናጥፋቸውና እነዚህ ሁሉም እያንዳንዳቸው ምን ማለት እንደሆነ በጣም ቀላል ናቸው። በሚቀጥሉት ቪዲዮዎች እናያቸዋለን። የየራሳችንን ከስተም እያደረግን እንሰራለን። ምንም የሚያስፈራ ነገር የለም። ይሄ ኢፍ ኖት ዲፋይን ፈርስት ክላስ ሄደር ዲፋይን ፈርስት ክላስ ሄደር ነው። ዲፋይን ካልሆነ ዲፋይን። ስለዚህ እዚህ ጋር ምንድነው ራሱ C++ ልክ ሲሰራ ምንድነው ይሄኛው እንደ ቴምፕሌት ነው ራሱ ኮድ ልክኛ ክላስ ክሬት ስናደርግ እንደ ቴምፕሌት ይሄኛው ራሱን በራሱ ኮድ ጀነሬት ያደርጋል ማለት። ስለዚህ ቴምፕሌት ማለት ምንድነው ሁለት ወይም ሶስት ወይም ሶስት ብዙ ነገሮች የማይገናኙ የተለያዩ ነገሮችን የምናገናኝበት ወይም ደግሞ የምናስቀምጥበት የምንጠርዝበት እንደማለት ነው ቴምፕሌት ማለት። ስለዚህ እኛ አሁን ፕራይቬት እና ፕሮቴክትድ ለጊዜው አንፈልገውም። ስለዚህ ፐብሊክ አደረግን። ይሄኛው የክላሳችን
እዚህ ሄደር ፋይል ላይ ምንድነው የምናደርገው? ክላሳችንን ወይም ቫሪያብል ዲኮሬተሮች ሊሆን ይችላል የምናስቀምጥበት፣ ወይም ደግሞ ፋንክሽን ስንሰራ ፋንክሽናችንን ፕሮቶታይፕ የምንሰራበት እዚህ ጋር ፐብሊክ ፕራይቬት ፕሮቴክትድ ነው ብለን የምንለይበት ቦታ ነው ሄደር ፋይላችን። ይሄኛው እንደምታዩት ክላስ የምንጽፍበት ነው። ስለዚህ ራሱ በራሱ አንድ ኮንስትራክተር ክሬት አድርጎልናል ክላሳችን። ስለዚህ እነዚህን ሶስቱ ነገሮች ለማገናኘት ምንድነው ማድረግ ያለብን? ሁለቱም ሲፒፒዎቹ ወይም ደግሞ ብዙ አይነት ሲፒፒ ፋይሎች ሊኖር ይችላል፣ አንድ ክላስ። ስለዚህ እነዛ ሄደር ፋይላቸውን አንድ አይነት ማድረግ ነው። ስለዚህ ኮፒ ፔስት እናደርጋለን። ከዛ ይሄኛውን ሲፒፒ ስለሆነ ኮፒ ፔስት እናደርጋለን። ከዛ እዚህ ጋር አሁን ሶስቱም እነዚህ አንድ አይነት ሄደር ፋይል ናቸው፣ አንድ አይነት ስታንዳርድ ላይብረሪ ኖራቸው። ስለዚህ አሁን ጉድ ነን፣ ጥሩ ነን። ስለዚህ ወደ ፕሮግራማችን መሄድ እንችላለን ማለት ነው። ስለዚህ እዚህ ጋር እንደዛ ነው ያለን። ይሄኛው ለየብቻ የተቀመጠበት የራሱ ጥቅምም አለው ማለት ነው። ስለምን እዚህ ጋር ሄደር ፋይል አንሰራም እንደምንለው ልንሰራ እንችላለን፣ ግን እዚህ ጋር ሲሆን ሁሉም ለየብቻ ለተለያየ ሊሆን ይችላል። ጥቅሙን ደግሞ በወደፊት ቀስ እያላችሁ ሲሰሩ ታዩታላችሁ። ትንሽ ግራ ሊያጋባ ይችላል የመጀመሪያ ሲሆን፣ ችግር የለውም በጣም ቀላል ነው። በደንብ እየሰራንበት ስንሄድ በጣም ቀላል ነው፣ ሁሉም ነገር በጣም ቀላል ነው። ስለዚህ አሁን ምን እናደርጋለን ማለት ነው፣ ኮድ መደም ጻፋችን በፊት ከመሄድ በፊት ይሄኛው አንድ ኮንስትራክተር ነው፣ ይሄኛው ደግሞ የክላሳችን ስም ነው። ስለዚህ እዚች ጋር ኮለን ኮለን አለች። ያች ኮለን ኮለን ምንድናት ከተባለ፣ ስለዚህ ለፈተናም ለጥያቄም ከሆነ ያዙት። እችኛው ኮለን ኮለን ምን ይባላል? ባይናሪ ስኮፕ ሬዞሉሽን ኦፕሬተር ይባላል። ባይናሪ ስኮፕ ሬዞሉሽን ኦፕሬተር ነው። ያ ምንድነው ጥቅሙ? ይሄኛው ኮንስትራክተራችን ነው፣ ይሄኛው ደግሞ ክላሳችን ነው። ከፈለግን ሌላ የሌላ ክላስም ሊኖረን ይችላል። ይህ አንድ አይነት ሲሆን ግራ እንዳይገባችሁ፣ ሌላ ክላስ ወይም ሶስተኛ አራተኛ ክላስ ካለ ያኛውን ክላስ ተጽፈን ከዛ ኮለን ኮለን አድርገን ይሄኛው ፋንክሽናችንን ወይም ፋንክሽናችን ሊሆን ይችላል ወይም ደግሞ ኮንስትራክተር ነው። ስለዚህ ምንድነው የሚያደርገው ይሄ ማለት ይሄኛው ኮንስትራክተር ወይም ደግሞ ይሄኛው ፋንክሽን ወይም ደግሞ ከዚህ ከኮለን ኮለን በኋላ የምንጽፈው ነገር የዚህኛው የፈርስት ክላስ የሚለው ሜምበር ነው፣ አባል ነው እንደማለት ነው። ስለዚህ ይሄኛው የዚህኛው ሜምበር ነው። ስለዚህ ይሄኛው ፋንክሽን በዚህኛው ፋንክሽን ላይ የተመረኮዘ ነው፣ ወይም ደግሞ ዚስ ኢዝ ቢሎንግስ ቱ ዚስ ክላስ እንደማለት ነው ማለት ነው። ስለዚህ ይሄኛው እሱን ነው ማለት ነው። ስለዚህ ያዙት እሱን። ስለዚህ ኮንስትራክተራችን ላይ የሆነ ነገር እንስራ እንበልና ለምሳሌ ፕሪንት አውት ይሄንን እንበለው። ስለዚህ አወር ፈርስት ክላስ። ስለዚህ ከዚህ በፊት ኮንስትራክተር እንዴት እንደምንጠቀም አይተናል። ኮንስትራክተር ማለት ልክ ኦብጀክታችንን ክሬት እንዳደረግን ራሱን በራሱ ራን የሚሆን አውቶማቲካሊ ማለት። ስለዚህ አሁን ይሄ ኮንስትራክተር ፕሮቶታይፕ ማድረግ አይጠበቅብንም፣ ግን እዚህ ጋር ፐብሊክ ብሎ ፈርስት ክላስ ፕሮቶታይፓችንን ሰርተናል፣ የተለያየ ሴፓሬት ስለሆነ ማለት። ስለዚህ ግዴታ ኮንስትራክተር ፕሮቶታይፕ መስራት አለብን። ከዛ ሜናችን ጋር ሄደን አሁን ሁሉም አንድ አይነት ስለሆነ ይሄኛው ኢንክሉድ ፈርስት ዶት ክላስ የሚለውን ኢንክሉድ ስላደረግን እና አንድ ፎልደር ስላለ ቀላል ነው። ስለዚህ ምንድን ነው የምናደርገው የክላሳችንን ስም መጥራት ነው፣ ከዚህ በፊት እንዳየ ነው። ስለዚህ ፈርስት ክላስ ዶት ፈርስት ክላስ ኦብጀክት ብለን ክሬት እና ስለዚህ አሁን ይሄኛውን ራን ስናደርገው ለዚህ ራን ስናደርገው this is our first class አለ ማለት ነው። ኦብጀክታችንን ክሬት እንዳደረገን ማለት ነው፣ ኮንስትራክተር ስለሆነ። ስለዚህ በዚህኛው ያየነው ቪዲዮ እንዴት ነው ክላሳችንን ለየብቻ ማስቀመጥ የምንችለው፣ እስከፈለግነው ያህል ክላስ ድረስ መስራት እንችላለን እኛ ደስ እስካለን ድረስ። ስለዚህ ይህን ኦብጀክት ክሬት እንዳደረገ እንዴት ነው ራን የምናደርገው የሚለውን አይተናል። ላይክ እና ሰብስክራይብ እያደረጋችሁ ቻናላችንን ደግሞ ቼክ እያደረጋችሁ ብዙ ፕሮግራሚንግ ላንጉጅ እንለቃለን። በሚቀጥለው በደንብ እናያለን ማለት ነው። በሚቀጥለው ሌላ ነገሮችን እናያለን። ስለዚህ እስከዛ ድረስ እየተለማመዳችሁ መልካም ጊዜ መልካም ቆይታ ፕሮግራመሮች ብያለሁ። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። መልካም ጊዜ።